እንደምን ቆያችሁ የዩቲዩብ ተከታታዮች? አዲስ ነገር በዩቲዩብ ይዤ መጥቼላችኋለሁ። ሳብስክራይብ አድርጉኝ። በዋናነት የእሳት አደጋ መከላከያና ማጥፊያ በተመለከተ የተዘጋጀ የግንዛቤ ማስጨበጫ ሰነድ ነው። የእሳት ወይም ፋየር ትርጉም እሳት ማለት እንግዲህ ሁላችን እንደምናውቀው በአካባቢያችን ቢነሳ ብዙ ነገሮችን ሊያወድም የሚችል ሲሆን፣ ስለዚህ እኛ እሳት ምንድን ነው? እሳት ቢፈጠር እንደ አጋጣሚ እንዴት መከላከል እንችላለን የሚለውን ነገር ይዤ ስለመጣሁ እንድትከታተሉኝ እንዲሁም ሳብስክራይብ እንድታደርጉኝ ጠይቃችኋለሁ። እሳት ማለት እሳትን እንዲከሰት የሚያስፈልጉ ሶስት መሰረታዊ ነገሮች ሲሟሉ በሚፈጠር ኬሚካላዊ አጸግብሮት ምክንያት በግለትና በብርሃን መልክ የሚለቀቅ ጉልበት ነው። ሶስት መሰረታዊ ነገሮች ምን ምን ናቸው እሳትን እንዲነሳ የሚያደርጉት? የመጀመሪያው ተቀጣጣይ ቁሳቁስ ነው። ኦር ሃይድሮካርበን፣ በእንግሊዝኛው ሃይድሮካርበን ጋዝ እንለዋለን። ሌላ ሁለተኛው የልኮሳ ምንጭ ወይም ሶርስ ኦፍ ኢግኒሽን። እነዚህ የልኮሳ ምንጮች ያው ግለት ሊሆን ይችላል፣ የእሳት ፍንጣቂ ሊሆን ይችላል፣ ልኮሳ እና ቀጣይነት ያለው የሙቀት መጨመር። ይሄ እንደ አጠቃላይ የልኮሳ ምንጭ ማለት ነው። ሌላው በሶስተኛ ደረጃ ኦክሲጅን ነው። እንደምናውቀው ኦክሲጅን በአየር ላይ 21% አስተዋጽኦ ያደርጋል። ስለዚህ እነዚህ ሶስቱ መሰረታዊ ነገሮች ሲሟሉ እሳት ይፈጠራል ማለት ነው። ወይም በአጠቃላይ እነዚህ የእሳት ትሪያንግሎች እንላቸዋለን ማለት ነው። እሳት ወይም ፍንዳታ የሚከሰትባቸው ሶስት መሰረታዊ ነገሮች ያው እንግዲህ እሳት የሚከሰትባቸው ያምናቸው ከላይ የገለጽ ናቸው፣ ሶስቱ መሰረታዊ ነገሮች ናቸው። ያው ተቀጣጣይ ቁሳቁስ በጣጣር ሊሆን ይችላል፣ በፈሳሽ ወይም በጋዝ መልክ ሊሆን ይችላል። እንግዲህ የተቀጣጣይ ቁሳቁስ የምንለው ግላት እሳት በእሳት ፍንጣቂ በልኮሳ ወይም በቀጣይነት ባለው የሙቀት መጨመር መልክ ግለት ይፈጠራል። ኦክሲጅን 21% የኦክሲጅን ይዘት ያለው አየር እሳትን ይፈጥራል ማለት ነው። ስለዚህ እሳትን ለመከላከል ወይም ለማጥፋት ከላይ የተጠቀሱት ሶስት መሰረታዊ ነገሮች አንዱን ማስወገድ ወይም መለየት ያስፈልጋል። ያው እሳትን ለማጥፋት ማለት ነው፣ ወይም ለመከላከል ከላይ ከተጠቀሱ ሶስት ነገሮች ውስጥ አንዱን ማስወገድ እሳትን መከላከል ነው ማለት ነው። ግለትን ተቀጣጣይ ነገርን ወይም አየርን በማስወገድ እሳትን መቆጣጠር እና ማጥፋት ይቻላል። የእሳት ጽንሰ ሀሳብ፣ ከእሳት ትሪያንግል ውስጥ አንደኛውን ማስወገድ እሳትን ማጥፋት የሚያስችል ሲሆን የእሳት መከላከያ መሰረታዊ መንገድም ነው። ስለዚህ ከእሳት ትሪያንግል ውስጥ አንደኛውን ማስወገድ እሳትን መከላከል ነው ማለት ነው። የእሳት መከላከያ መሰረታዊ መንገድ ነው። ሶስት የእሳት ማጥፊያ ዘዴዎች አሉ። እነሱም የመጀመሪያው ማፈን። ማፈን ማለት አየርን ወይም ኦክሲጅንን ማስወገድ ማለት ነው። ልክ እሳቱ ሲነሳ ያንን በሆነ ነገር ወይም በቆዳ ሊሆን ይችላል፣ ከቆዳ በተሰራ ነገር ሊሆን ይችላል፣ በዛ ብናፍነው አየሩም ኦክሲጅን አስወገድን ማለት ነው። ኦክሲጅን እንዳይገናኝ ያደርገዋል ማለት ነው። ሌላው ማቀዝቀዝ ነው። ማቀዝቀዝ ብዙ ጊዜ ግለትን ያስወግድልናል። ልክ እየነደደ ያለ እሳት ከሆነ ልክ ውሃ ወይም የሆነ ቀዝቃዛ ነገር በምናፈስበት ጊዜ ይቀዘቅዛል። ስለዚህ ግለቱን አስወገድ ነው ማለት ነው። ሶስተኛው የእሳት ማጥፊያ ዘዴ ማስራብ ይባላል። ማስራብ ማለት ተቀጣጣይ የሆነውን ቁስ አካል እሳት ካለበት አካባቢ ማራቅ ነው። ያው ተቀጣጣዩን እሳት ካለበት አካባቢ ማራቅ ሲባል ለምሳሌ እሳቱ ከተነሳበት አካባቢ ያሉ ቁሳቁሶችን እናስወግዳቸዋለን ወይም እናነሳቸዋለን። በዚህ ጊዜ ማስራብ እሳቱ ምንም ሌላ የሚያገኝ የሚበላው ነገር ካላገኘ አይቀጣጠልም ማለት ነው። ስለዚህ ማስራብ ሶስተኛው የእሳት የማጥፊያ ዘዴ ነው። ሌሎችም እንግዲህ መግታት የሚባል አለ። መግታት ወይም መጎተት ኢንሃቢቲንግ የሚባል ኢንሃቢቲንግ፣ አንዳንድ ቁሳቁሶች ከተቀጣጠሉ በኋላ በማፈን ወይም አየር እንዳይደርስ በመከልከል እሳቱ አይጠፋም። ምክንያቱም እነዚህ ቁሳቁሶች በራሳቸው ኦክሲጅን የያዙ ስለሆኑ በውስጣቸው ኦክሲጅን ያሉ